ይሄ መጽሐፍ ወደ 20 ዓመት አካባቢ ጥናት ያደረኩበት መጽሐፍ ነው በታሪክ ነው የተመረኩትና ገና ቀደም ብሎ ጀምሮ ብዙ ሁኔታዎች አውቅ ነበር በሰሜኑ ክፍል እንደመሆነ መጠን ጦርነቱ ባህሉ ምናምኑ ይሄ ሁሉ ከቤተሰብ ከትምህርት ቤት እየተማርኩ ነው ያደኩኝና ከመጀመሪያ ጀምሮ ከእረኝነት ጀምሮ ማውቀውን ባህል ራሴ ተሳታፊ የነበርኩበት ከዛ በኋላ እየቀጠለ አድጎ መጨረሻው ላይ 2010 ዓመተ ምህረት ይሄን መጽሐፍ ለሁለተኛ ጊዜ አሳተሚያለሁ ቀድመ አክሱም የነበረ ስልጣኔ ነው እንዳውም የምስራቅ አፍሪካ ስልጣኔ የሚል አንዲት ካናዳዊት ተመራማሪ ያገኘችው ውጤት በሁለት እትማሳተማው መጽሐፍ ወጥቶለታል የምስራቅ አፍሪካ አካል ነው ከኢትዮጵያ ማልፎ የሚላሉ እና የሆነ ሆኖ ዛው አካባቢ ተወላጅ እንደመሆነ የመጣን ሰው የሚጀምረው ጥናት ከተወለደበት ቦታ ነው ከዛ ያደገ ይመጣል ኢትዮጵያ ትመጣለች አፍሪካ ትመጣለች ዓለም ይመጣል ስለዚህ ዋና ይዘቱ ባህል ታሪክ እና ኢኮኖሚን ትንሽ ጨረፍ አድርጌ ዋናው ግን ታሪክና ባህል ነው እንደተጠቀሰው የሁለቱም እምነት ተከታዮች ጤናማ ግንኙነት በተለያየ መልኩ የሚገለጽ ነው እያንዳንዱ እምነት ተከታይ ከሌላው ወገን ክርስቲያን ከሙስሊሙ ሙስሊም ከክርስቲያኑ ከሁለት ሶስት በላይ ጓደኛ መያዝ በዘመናት የዳበረ ባህል ነው ክርስቲያኑ ሲያገባ ሙስሊሙ ሚዜ ይሆናል ሙስሊሙ ሲያገባ ክርስቲያኑ ሚዜ ይሆናል በእንዲህ አይነት ግንኙነት አንዱ የሌላውን እምነት ለመጠበቅ የሚደረገው ጥረትና ጥንቃቄ በሁለቱም ሃይማኖት መካከል ለዳበረው ሰናይ የመተማመንና የአብሮነት ባህል አንዱ ምሰሶ ነው። በተለይ በአዲግራት ከተማ የሁለቱም እምነት ተከታዮች የመተማመንና የመተሳሰብ የግንኙነትና የመቀራረብ ደረጃ ጥብቅ ለማመን እስከሚያስቸግር ድረስ የጠነከረና የዳበረ ነው። የባህል ስብጥር ጌጥ ነው። ባህላችን ሞዛይክ ነው እና ራሱ ደቡብ የራሱ ባህል አለው በጣም ወርቅ የሆነ ምናልባት ቱሪስቶች ወደነ ሙርሲ ወደነ ሀመር ምናምን የሁሉ የሚደረገው ጉዞ የራሱ አካል አለው የስነ ህንፃ ታሪክ አለው የስነ ምግብ ታሪክ አለው አለባበስ ታሪክ አለ ፀጉር አሰራር ታሪክ አለ ባህል አለ ይሄ ሁሉ ጦርነት የጀግንነቱ ለነጻነት የተደረገው ጦርነትም ታሪክ አለ ይሄም ሁሉ ሲደረግ ሲደባለቅ በእውነት ኢትዮጵያ በአለም ላይ ያለው ነገር ሁሉ ኢትዮጵያ ውስጥ አለ ምናልባት የሌለ አለ ብለን እንጨምር እንደሆነ ነው እንጂ በጣም የተሰበጣጠረ ሁሉም በአንድ ማዕድ ለቱሪስቶች በተለይ በአንድ ማዕድ የሚገኝ ባህል ነው ያለን ለነጻነት ባና ዘተወልዐላ ጻዳ በሐበሻ ተሰዓረላ በተለይም የአድዋው ጦርነት ደግሞ አንድነታችንን እጅግ አጉልቶ የኢትዮጵያ ህዝብ በጋራ ከወለጋ ጀምሮ እስከ ሐረር ድረስ ራስ መኮንን አሁን የአድዋ ጦርነት መሪ ነበሩ እሳቸው ከሐረር ነው የመጡት ጠራቸውን ይዘውና የኢትዮጵያ ህዝብ በሙሉ የተሳተፈበት ቀደም ብሎ በተደረጉም አልሳተፍም ብሎ አይደለም ግን አይሰማውም ጦርነቱ ካለቀ በኋላ ነው እዚህ የሚሰማው ስለዚህ የአድዋ ጦርነቱ ለአንድነታችን ከፍተኛ አስተዋጽኦ አድርጓል ለትውውቃችን ከፍተኛ አስተዋጽኦ አድርጓል የተጠናከረ መንግስት እንዲኖረን አድርጓል መጽሐፉ በተመረቀ በአንድ ሰዓት ውስጥ ያለቀ መጽሐፍ ነው 5000 ኮፒ አምስት ኮፒ በአንድ ሰዓት ውስጥ እዚህ ውስጥ ተጠቅሷል በአንድ ሰዓት ውስጥ ነው ያለቀው ለራሴ እክምታያት መገንጠል የጀመረች መጽሐፍ ነው ያለች ያንን ሳይ 200 ብር ነበር ያኔ የተሸጠው አሁን ስዊድን ውስጥ ወደ እንግሊዝኛ እየተተረጎመ ነው አልቋል እንደውም ድራፍቱ እኔ ጋር አለ እኔ ጋር ደርሷል ድራፍቱ ምንድነው ያለው አንድ ፕሮፌሰር ነው የተረጎመው አጋመ ላንድ ኦፍ ዘ ፕራውድ አጋመ ብሎ ላንድ ኦፍ ዘ ፕራውድ ነው ያለው